እና ውዶቻችን ያው ከአጎቴ ጋር ምናምን እያልኩ ነው ያቆምኩት። እዚህ ስመጣ የ7 ዓመት ህፃን ነበርኩ። አዲስ አበባ ያው የገጠሯ ማለት ትችላላችሁ። የገጠር ልጅ እንደሆንኩ ነግሬያችሁ ይሁን አላውቅም፣ ግን እንደዛ ብትሉኝ ደስ ይለኛል። ምክንያቱም ያው ሁሉም ያልኩ ገጠር ልጅ ነኝ እና በ7 ዓመቴ ነው አዲስ አበባ የመጣሁት። ይሄን አክያለሁ። በነገራችን ላይ ከአጎት ሚስት ጋር ምናምን ያደገ ካለ የአጎቴን ሁኔታ ሊረዳ ይችላል። የአጎቴን ሚስት ሁኔታ ሊረዳ ይችላል። እና እኔ በህይወቴ ብዙ ስቃይ አሳልፌያለሁ በዚህ እድሜ። የምሬን ነው የምላችሁ። ብዙም ህመም አስተናግጃለሁ። ግን የሆነ ሰዓት ላይ በጣም ሲመረኝ በቃኝ አልኩኝ። በቃኝ ብዬ ማቆም ፈለኩኝ። በቃ መሰቃየትን ስቃይ ማቆም ፈለኩ። ብዙ ነገር አስቤ አልሆነልኝም። ነገር ግን ግዴታ መወሰን እንዳለብኝ ተሰማኝ። ትምህርቴንም ማቋረጥ የምሬን ነው የምላችሁ 10 ነበርኩኝ። ማቋረጥ እንዳለብኝ ተሰማኝ። በቃ እስከመች ልሰቃይ፣ እስከመች ልሰደብ፣ እስከመች ጭንቅላቴን እያቆሰልኩ ልኖር አልኩኝ። ገባችሁ? ያሳለፍኩት ነገር ቀልድ አይደለም። ከዛ ማለቴ መፈልፈል አልፈልግም። ፈልፍዬ ባወጣ ስሜታዊ ልሆን እችላለሁ። ያው ብዙ ነገር ልናገር እችላለሁ እና ለዛ መናገር አልፈለኩም። በስተመጨረሻ አንድ ነገር ወሰንኩኝ። ያ ምንድነው? አግብቶ መውጣት። ተከራይቼ ከወጣሁ ያው እንዝላል የሆነ ህይወት ይኖረኛል እያሰብኩኝ፣ ማንም የሚቆጣጠር የለኝም። እንደፈለኩ ልዝል፣ እንደፈለኩ ልጨፍር እንደምችል ገባኝ ሳስብ። ከነዛም ትምህርት ሶስት እንደዛ አይነት ላይፍ ነው ያላችሁ እና አንደኛ አግብቼ ልውጣ አልኳቸው እና የአጎቴ ሚስት ያስተዋወቀችኝ ሰው ነበር። ማለት ያው ጥሩ ነው ብላ አስተዋወቀችኝ እና እኔ መሰለኝ በቃ አውራው ነበር። በቃ እኔ ቤቱን አላውቅም፣ እሷ ግን ቤቱን ምናምን ስለምትሄድ ታውቃለች። ወይኔ ቤቱ፣ ወይኔ የምትገዢው ዕቃ የለ። እኔ ሚስት ባገባ በቃ ቤት ቁጭ ብላ እንድትበላ ነው የማደርገው። አትሰራም ምናምን፣ በቃ ምንም ነገር ውጭ ወጥታ እንድትገዛ፣ እንድትሰቃይ፣ እንድታዝን አልፈልግም የሚል ነው ምናምን አለችኝ። በጣም ጥሩ ነው። አብዛኛውም ሰው መልካምነቱን ነው የሚያወራልኝ። በቃ መልካም ሰው ነው ምናምን ነገር ይሉኛል እና እኔም እንደዛ ብዙ ሰው የራሴ የሚለው ሰው ጓደኞቼ እንደዛ ሲያወሩ ሰማኝ። እውነትም ይሄ ሰው በቃ ምናምን እንደዛ ብዙ ሰው መልአክ አድርጎ ከተናገረለት እኔ ብዙም እንትን ማለት አይጠበቅብኝም አልኩኝ ለራሴ። በቃ ጥሩ ስለሚሄዱ እሺ ያልኩላችሁ። ልጁን አስተዋውቂኝ አልኳት። ተዋወቀን እና እስከ 4 ወር ማውራት ጀምሮ 3 ወር ኦልሞስት 3 ወር ነው መሰለኝ። እና እያወራን ምን ቢሆን ጥሩ ነው፣ ያው የአጎቴ ሚስት ክፍለ ሀገር ልትሄድ ወሰነች በመሀል እና በየሆነ ነገር ተጨቃጨቀን። አረብ ሀገርም ሊሄድ ፓስፖርት እያወጣው ያው ማለት እንትን አልፈጠነልኝም። ከዛ ቤት የምወጣበትን መንገድ ነው አንደኛ አግብቶ መውጣቱን ነው ፈልገው ቢሳካልኝ ብዬ የማስበው ነገር የነበረው ማግባት፣ ሁለተኛ አረብ ሀገር መሄድ። እየተሰቃየሁ እኖራታለሁ እንጂ ከዚህማ ተከራይቼ አልወጣም እል ነበር ለራሴ። የምሰራው ጽዳት ነው፣ ብዙ ብር የለኝም፣ ተከራይቼ አልችለውም። እናም ያ እንዝላል የሆነ ህይወትም አለ ከወጡ። አብዛኞቻችሁን እንጃ እኔ ራሴን ነው የምናገረው። ተከራይተሽ ስለወጣሽ ብቻ እንደዛ ትሆኛለሽ ልትሉ ትችላላችሁ፣ ግን ያው ሰው ራሱን ያውቃል። ገባችሁ? ለዛ ነው የምላችሁ። እና እያወራሁት 3 ወር ምናምን አወራሁት እና በመሀል በቃ ቤት ውስጥ በጣም ጨነቀኝ። በቃ መኖር ከበደኝ። በቃ ማሳልፋቸው ነገሮች በጣም ከበዱኝ። ያን ሁሉ አጎቴ ቢያውቅ ሊያስተካክል እንደሚችል አውቃለሁ፣ ግን አያውቅም። በቃ እነሱንም ማጣላት አልፈለኩም በመሀል